ይቅርታኔ ምስከን ቃላት ያጥረኛል አንቺ አረ ቃላት ያጥረኛል ያገር ቃላት ይያንሽግሽሽ ያጥረኛል ፒስ ኢስ ቱ ጊቭ ኢን ኢት ቴንክ ዩ ቃላት ፈጭ እሺ ረገጥ ረገጥ ቻ ቴንክ ዩ ጋዚ ገዛው هاي اندينش اندينه استاوسك انت استاوش انا ادلو اندي يطراو من نطفى تلك سو يطفى اندي مالكي فادول بزنس كارد انا متي مرطه مرطه امين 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 يتو كانو اوكي بوله كاوي متشال بوله بوله انا بوله كاوي بزوت من اي متشال اوكي شي بقى نجا 7 ساعات لا من لتازز متفلقون اغني ايه مش تفلقوا يكنيال ميتقلل نجر نبر مفلقوا اوه تكوي يفلق ادلم يونا باستا بجرا انجرا نجر طبس نجر طبس نجر سوم غرف مرق شجر يلم يمتطا يعني استيكنا وهاشي لني برتقوا يا برتقوا يلن يونا انت يلم ني اتس اوكي تلقوا نهار اني وها كفيه ايول وندم ቃሪያ አረዘም ያለ ቃሪያ አዝና አራት ቦታ ሰንጥቀ ጥብሱ ላይ ጣልጣል አደራ ጎርፍ መረቅ ምንድነው ወፍራም ጥብስ ማለት የሆነ የሚያጥለቀልቅ መረቅ አላት ዋና ምናም ቀለል ያልከሰው ተመስላል ምን ዘንድሮ ሰውን ብሩን ቀሏል ኑሮ ነው የሚከብዱ ቴንክ ዩ ኒ ሹርባ አይቻለሁ ስታርተር ነው ስታርተር ምንድነው እንደ ጀሪኒ ይሰራል? እያረጉ ነው እንደሚያስነሷችሁ? እ? ስራ ምንድነው? ውጪ ላይ ነው። እ? ስራ ውጪ ላይ ነው? Of course. No dream. Catch you but what exactly you are? ይቅርታ። ወደ ዋናው ጣቢያ እንመለስ። ቆሰቆስኩሽ። አይ አልቆሰቆስከኝ። እንዴ? እኔ እንን አረም እንዳዘስኩት ጥብሳል? Please. Interesting. አስተናጋጆች ብዙ ጊዜያቸውን በስራ ስለሚወጠሩ ዘና ፈታ ለማድረግ ማጫወቷል። ደስ ይላል። ምንድን ነው ሰሪ? ካባሲ ጋር ሸቀጣ ሸቀጥ ኢምፖርት ኤክስፖርት ማርክ። ምን ይጨመር? ደስ ነው። ደስ ነው ሰፈር። እዚህ መታጠፊያው ጋር። ደስ ነው መታጠፊያ። ማዙሪያው አለ ቸር። የት ነው ማዙሪያው? ምን ነው ቧንቧ ያላችሁ? ምን ቧንቧውን ከፍተሽ ማዙሪያው ሸጣቂም? አዘሻሎ አንቺ ነው ሰፈር። እዚህ አካባቢ ነኝ። አንድ ቀን ጋብዛል። 3 ቀን ስጋብዥኝም ያዋጣኛል። ለም ጋብስሻል ዋጣጥ ያርክሽ ማለት ይየበለሽ ትኪ ዋጣጥ ያርክሽ በልነጻ እንግዲያውስ ዋጣጥ ያርክሽ እሺ ዋጣጥ ያርክ ተቀቁ ምን ነው ልታይልኝ ያ መብላት ይችላል እሺ ዘርጣለ ሁንኬክ ነገር አቤት ምን ነው ከሳውብሽ እንዴ ነው ልደትሽ ልደትሽ ነው አይደል እ ነው አይደል